ጀነራል ጌታቸው ወይ ታመዋል ወይ ታሪክን ዋሽተዋል። ከታመሙ ደግሞ የሳቸውን እምነት ባላቅም 3-7 ያስፈልጋቸው። ውጊያ ካራባራ ላይ ፈጽሞ አልተደረገም። የምንም ትግባ ራሽያም ትግባ ማንንም ይግባ የኢትዮጵያ ሰራዊትና የኢትዮጵያ ህዝብ 300 ሺህ ሚሊሺያ እዛ የነበረው ፈጥኖ ደራሽ እንደገና ደግሞ የድሬዳዋ የጅጅጋ የዛ አካባቢ ጠቅላላ የኦጋዴን ህዝብ ታሪክ ነው ተጋድሎ ነው ያ። ሶማሌ መጀመሪያ መደበኛ ጦሯን ለወረራ ወደ ኢትዮጵያ ግዛት ከመላኳ በፊት ከፍተኛ የሆነ የወንበዴ ኃይል ወደ ኢትዮጵያ ስርጋ አስገብታለች። ጀነራል አበበ አበራና ጀነራል አበራ አበበን ይጠራሉ አንደበት ያላቸው። ጀግናው ሜጀር ጀነራል ደምሴ ቡልቶ ጀርሳን ይጠራሉ አንደበት ያላቸው እሳቸው የሉ። ለምን ያሉ ሰዎች ጋራ ካልን ከቆም ነው መስዋዕትነት ተከፈሉ ሰዎች ጋር 10 አመት እንዋጋበታለን ብለው የቆፈሩት ምሽግ በትልቅ ሰቆቃና መስዋዕትነት አስለቀቅናቸው ይላል። በምስራቅ እዝ የሶቪየት ህብረት አማካሪ ናቸው። እዚህ ጋር የምታየው እኔን ነው። እሳቸው ይህን እንትን መድቀው እንዲከፍቱ የጋበዝኳቸው እኔ ነኝ። የአድዋን ድል ከካራባራ ድል ጋር ሊያያዙትም ይፈልጉም ባሉ እንደውም እውነቱን እንነጋገር ነጭ ብለን ካሰብን ለኢትዮጵያ ህዝብ ትልቁን ነቀርሳ ያመጡብን እነዚህ ሰዎች በመሩት ምሪት በመመራታችን ምን ሲደረግ ምን ቢፈጠር ነው የካራማራ ድል የኢትዮጵያ ድል አይደለም ሊከበርም አይገባም። አናቃቸው ዘመቻ መኮንኖቻቸው ነበሩ እኮ የውጊያውን ቀድና ስትራቴጂ የሚያወጡላቸው። አሁን ግን ታንክ ይዘው ከኛ ጋር ለዛውም እኛ በምንም መስፈርት ኩባ ወደፊት እንዲሄድ አንፈቅድም ነበር። ታንክ ይዘን ይዞ እግረኛ እኛ ነበር የምንቀድመው። ለምን ያን የምናደርገው? የኢትዮጵያዊነትን ክብራችንን ለመጠበቅ። እኔ ይሄ ጀነራል አይደለም ይቅርታ አድርግልኝ በእንደዚህ አይነት ስሜት ውስጥ ሆኜ ስለተናገርኩ እና በፍጹም አገሬንም አይወክልም ያወራውም ወሬ ትውልድ የሚሰማው አይደለም። ይህን ትውልድ የሚገድል ወሬ ነው ያወራው። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የኛ ቲቪ ተከታታዮቻችን። በእኛ ቲቪ የኛ መድረክ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን የካራማራን ድል አስመልክቶ ሜጀር ጀነራል ጌታቸው ገዳሙ ከየኛ ቲዩ ባልደረባ ከጋዜጠኛ ይርጋ በበጋር ያደረጉትን ቆይታ በማስመልከት ጉዳዩ ምላሽ የሚያስፈልገው በመሆኑ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አባሎች እዚህ ተገኝተዋል። የተለያየ ስራ ኃላፊነት ያላቸው ናቸው። ከነርሱ የሚያነሱትን ሐሳብና ሜጀር ጀነራል ጌታቸው ገደሙ በሰጡባቸው ሐሳቦች ላይ ውይይት የምናደርግ ይሆናል። ይህን ውይይት በመምራት አብሬያቸው የምቆየው እኔ ወንድም ነው አድማስ ነኝ። እንግዶቻችን በታች በኩል የሚገኙት መቶ አለቃ በቀለ በላይ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር የህዝብ ግንኙነት ኃላፊ ናቸው። መሀከል ላይ የምታያቸው ደግሞ በዚሁ ማህበር ሻለቃ ታመናባተ ዋና ስራ አስኪያጅ ናቸው። በመጨረሻ በነጭ ሸሚዝ የምታያቸው ደግሞ 10 አለቃ ተሾመ ምትኩ ይባላሉ። የማህበሩ ፕሬዚዳንት ልዩ አማካሪ ናቸው። ትከታተሉን ዘንድ በድጋሚ የአክብሮት ክብዣችን ነው። እንግዶችም ወዳችሁና ፈቅዳችሁ ለቃለ መጠየቅ ፈቃደኛ ስለሆናችሁ ምስጋና ይድረሳችሁ። እንግዲህ የመጀመሪያው የመግቢያ ጥያቄያችንም የሆነው ሜጀር ጀነራል ጌታቸው ገዳሙ የቀድሞ አለቃችሁ የካራማራን ድል አስመልክቶ በሰጡት ሐሳብ ላይ ትክክል አይደለም እንደ ሀገርም እንደ ሰራዊትም ትክክል አይደለም የሚል ሐሳብ ነው ይዛችሁ የመጣችሁትና ምንድነው ይሄን ልትሉ ያስቻላችሁ? ሻለቃ ከርሶ ልጀምር። አመሰግናለሁ። እንግዲህ ጀነራል ጌታቸው በኮሎኔልነት ማዕረግ ነው ማቃቸው። ቀደም ሲል በምስራቁ ግንባር 2011 መጨረሻ 72 መግቢያ ላይ በፎቶግራፊ ተደገፈ ማስረጃዎች እጄ ላይ አሉ። እኔ ጀነራል ጌታቸው ወይ ታመዋል ወይ ታሪክን ዋሽተዋል። ከታመሙ ደግሞ የሳቸውን እምነት ባላቅም 3-7 ያስፈልጋቸዋል። ጤናማ ከሆኑ ደግሞ ወይም ታሪክን ዋሽተው ከሆነ ደግሞ
ጥቁር አንበሳ ፊት ለፊት የቆመው ሐውልት ጋር ወጥተው የኢትዮጵያን ህዝብና መንግስት ይቅርታ ሊጠይቁ ይገባል። ምን ሲደረግ ምን ቢፈጠር ነው? የካራ ማራ ድል የኢትዮጵያ ድል አይደለም ሊከበርም አይገባ። ቃሉ ራሱ እንዴት እንደመጣላቸው ለኔ ሚራክለስ እጅግ በጣም ጸያፍ ቃል ነው የተናገሩት። እውነቴን ነው ብሎ እኔ አለቆቼን በስነ ስርዓት አከብራለሁ። እኔም ከፍተኛ መኮንን ነኝ በመሰረቱ። በአንድ ወቅት ሃምሳ አለቃ ብርሃኑ ጀነራሎቻችን ያልከፈሉት እዳ አለባቸው ያልተወራረደ ብሏል። ሂሪዝ አንዱ ይሄ ነው እንግዲህ አንዱ ይሄ ነው። ካራ ማራ ላይ አይደለም እኮ ውጊያው የተጀመረው። ውጊያው እኮ የተጀመረው ሶማሊያ ዝግጅቷን ጨርሳ ጠረፍ ላይ እኮ ነው። መጀመሪያ እኔ በነበርኩበት ጠረፍ ግንባር በዋርደር አውራጃ 11ኛ ሻለቃ ፈጥኖ ድራሽ 22ኛ ክፍለ ጦር ጦር ሰራዊት 3ኛ መትረየስ ሻለቃ ባሉበት ግንባር እኛ የመጨረሻው ጠረፍ ላይ አንድ ሻምበል ዱዱብ ላይ አንድ ሻምበል በአርጌሳ ግንባር ላይ እኛ ደግሞ መሀል ቦህጅራ ላይ የሚባለው የመጨረሻው ጠረፍ ላይ ሆነን የመጀመሪያው የውጊያ ቴስቲሞኒ ዱሉብ ያለው የእኛ ሻምበል ላይ ነበር ያደረገችው። አለቅ ድረሱልን ሲሉ መድረስ ስለማንችል ተወጥለን ስለነበረ ወደ ሶስተኛ ሞተራይዝድ ሻለቃ አፈግፍጉ ብለናቸው አፈግፍገው እዛ ከገቡ በኋላ ለእኛም ትእዛዝ ተሰጥቶን እኛም ሶስተኛ ሞተራይዝድ ሻለቃ እንድንቀላቀል ተደርጎ ከሶስተኛ ሞተራይዝድ ሻለቃ ጋር ወዴቴን ወደ አዋሬ አርባኛ ሻለቃ ጋር አጠቃላይ እዛ ከተካተትን በኋላ ሲኒየር የነበሩት የሶስተኛ ሞተራይዝድ ሻለቃ አዛዥ ሻለቃ ፍታወቅ ይህን ሰራዊትን መመራው እኔ ስለሆንኩኝ ትእዛዝም የምትቀበሉ ከኔ ነው ብለው ከምሽቱ አንድ ሰዓት አካባቢ ጉዞ ስንጀምር ከፊት ለፊታችን የአርጌሳ ከተማ ወለል ብሎ ይታያል። ይኸው ጅጅጋ ሲሉን ኖ ይሄ ጅጅጋ አይደለም አርጌሳ ነው ብለን ከእኛ ጋር ከፍጥኖ ድራሽ ጋር ባለመግባባት ስትንቀሳቀስ አይሃለሁ አሳይሃለሁ አሉን። እኛም እነሱ ጉዞ ሲጀምሩ ወደ ግራ ተገንጥለን ደፈጣ ላይ ወጥተን እየተዋጋን የሞተው ሞቶ የተረፈው ተርፎ የመጀመሪያው የድጋቡር ጅጅጋ መንገድ ላይ ወጣን። የተመታሁት በአርጌሳ ማነው በጅጅጋና ድጋቡር መስመር ላይ ወደ ዋናው አስፓልት ለመግባት በምናደርገው እንቅስቃሴ ጫካ ውስጥ ነው ውጊያው ደፈጣው የነበረው። ወደ አርጌሳ እነሱ ሲሄዱ እኛ ተገነጠል ወደ ግራ። በዛ መሰረት እኔ ኖርማሊ ብዙ ደም ፈሶኝ ስለነበረ ጓደኞቼ ሊቀብሉኝ ሲሉ ድምፅ አሰምተህ ደንግጠን ተውነህ ነው የሚሉኝ። ከዛ ጅጅጋ ሆስፒታል ገባሁኝ። ሰራዊቱ እንዳለ ጅጅጋ መከላከል ያዘ። በዚህ ወቅት ሶማሊያ እግር በእግር እየገፋች የመጣችበት ወቅት ስለነበረ እኔም አገግሜ ወጥቼ ጅጅጋ ካራ ማራ ከፍተኛ ራዳር አለ፣ የኦጋዴንን ምድር የሚቆጣጠር ራዳር። ያ ራዳር እንዳይመታና እንዳይወሰድ ምሽግ ሰርተን እሳቸው ምሽግ እዛ ላይ የለም ብለዋል አዝናለሁ። ወይ አልተዋጉም ወይ አላዩትም ወይ አያውቁትም። እዛ ላይ ሆነን እየተዋጋን እያለን ከፍተኛ ውጊያ በከባድ መሳሪያ እየደበደበች እየተዋጋን እያለን እኔ አሁንም ዳግመኛ እዛ ቦታ ላይ በከባድ መሳሪያ ቆሰልኩ። ይኸው ሰባት ቦታ ላይ አለ። ይሄ ብረት ዱቄት ሲሸክም ወይ ሰርቅ የተሰጠኝ አይደለም። የሀገሬን ሉዓላዊነትና የህዝቧን አንድነት ለማስከበር ስል ካራ ማራ ላይ የተሸከምኩት ብረት ነው። ከዚያም በኋላ እነ አበበ ባልቻ የሚባሉ የፍጥኖ ድራሽ ባልደረቦች ተሸክመውኝ ወደ ኋላ ወረዳ ወሰዱኝ። ወደ ኋላ ወረዳ እንደሄድኩኝ ቁስሌ ከባድ ስለነበረ ከቆሬ ጀርባ ዋናው ሕክምና ጋር ይሂድ ተብሎ እዛ ከቆሬ ጀርባ ሕክምና ላይ ያለሁኝ ከካራ ማራ ተገፍትሮ የእኛ ሰራዊት የመጨረሻ የሞት ሽረት ቆሬ ላይ። ከቆሬ በኋላ ማፈግፈግ የለም እዛው መሞት ነው በሚል ቃል ተግባብተው ቆሬ ላይ ምሽግ ያዙ። እኔ መጥቼ ቆሬ ተቀላቀልኩ። ይህ እንግዲህ ካራ ማራ ላይ ምሽግ የለም የተባለው የምን ትርክት እንደሆነ አልገባኝም። እሺ እመለስበታለሁ። ወደ አስር አለቃ ልምጣ። ሜጀር ጄኔራል ጌታቸው ገዳሙ ምንድን ነው የአድዋ ድልና የካራ ማራ ድል ሊነጻጸር አይገባውም ብለው ለምንድን ነው ያሉ ሲባሉ የሰጡት ምላሽ፣ አጋዦች ነበሩን፣ አንደኛ ደቡብ የመን፣ ሁለተኛ ኩባ፣ ሶስተኛ የሶቪየት አማካሪዎች ይረዱን ነበር። የአድዋ ድል ደግሞ ማንም ሳያግዘን ኢትዮጵያውያን ብቻ የተወጣ ነው ድል ነው። ስለዚህ በዚህ ምክንያት
የኢትዮጵያ ድል ሊባል አይችልም ብለዋል። ይሄስ ሊያስብል አይችልም ወይ? ጥሩ ነው። እንግዲህ ቀደም ሲል እንደገለጽከው እኔ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አመራር ጾኛ ነው ያለሁት። ከዛ በፊት ደግሞ የነበረኝ ታሪክ ምንድነው? በጀግናው 21ኛ ተራራ ክፍለ ጦር አባል ሆኜ በሰሜን ጦርነት ላይ ብዙ ዋጋና ብዙ ታሪክ ያሳለፍኩ ሰው ነኝ። ዞሮ ዞሮ የምስራቁ ጦርነት ሲጀመር በነበረበት ሰዓት ላይ ያንን ክፍለ ጦር እኔ የነበርኩበትን ጀግና ክፍለ ጦር ሲመራ የነበረ ኮሎኔል ውሸት ማሞ የሚባል እነሱ ራሳቸው የበሉት ያሳረዱት ኮሎኔል በምስራቅ ላይ ከፍተኛ የሆነ ስራ ሲሰራ የነበረ እንደነበረ በሚገባ ታሪኩን እናውቃለን። ይሄ የምስራቅ ጦርነትና የአድዋ ጦርነት ሁለቱ ንጽጽር ላይ አይገቡም ብሎ ማስቀመጥ እኔ ከአንድ ተራ ህፃን ራሱ አስተሳሰብ ጋር አብሮ የማይሄድ አይነት ነገር አድርጌ ነው የምመለከተው። በየትኛውም ጦርነት፣ በየትኛውም ግንባር፣ የትኛውም ሀገር ሲሰለፍ አንዳንድ ሀገሮች ድጋፍ ሊያደርጉ ይችላሉ። ድጋፍ አደረጉ ማለት ግን ጦርነቱ የነሱ ነው፣ ድሉ የነሱ ነው ማለት አይደለም። ይሄ ከሆነ ታዲያ የሐረርን ግዛት ወይም የነበረውን የጦርነት ሁኔታ ጠቅላላ ለእነሱ ሰጥተን ከነ ድንበሩ ለምን አልወጣንም ነበረ? የኢትዮጵያን ድል ስለነበረ ነው የኢትዮጵያን ድል ተብሎ የተጠራው። ስለዚህ አባቶቻችን ልክ ነው፣ በጦር በጎራዴ በነበረው ዘመን በነበረው ሰዓት ታግለዋል። ያኔስ ኢትዮጵያን እንግሊዞች ምናልባት ረድተዋታል። እኛ ታሪክ ስንሰማ ያ የእንግሊዞች ታሪክ ነው ልንል ነው እንዴ? በሁለተኛው ጦርነት ግድ የለም፣ በሁለተኛው ጦርነት ነው። በአድዋ ጦርነት ላይም ኢትዮጵያውያኖች ራሳቸውን ታግለው ራሳቸውን ነፃ ማውጣታቸው ትልቅ ታሪክና ጀግንነት ነው። ይሄ ደግሞ ከጊዜውና ከወቅቱ ጋር የሚሄድ ጦርነት ነው። ለምሳሌ ቴክኖሎጂው አሁን ሰፍቶ አድጎ በቴክኖሎጂ የምትጠቀምበት ጦርነት ሲሆን አንዳንድ ሀገሮች በእንደዚህ አይነት ሎጂስቲክ ሊያግዙ ይችላሉ። እንደገና ደግሞ በተለያየ የማማከር ስራ ሊያገለግሉ ይችላሉ። የመሳሰሉትን ሊያደርጉ ይችላሉ። ኮሪያና ኮንጎ የኛ ሰዎች ዘምተዋል። ሌላም ጦርነት ወጥተው የኛ ሰዎች ተዋግተዋል። እና ያ ድል የኢትዮጵያን ድል ነው የሚባለው የኮሪያ አይደለም፣ የሀገራቸው የራሳቸው ድል ነው። እኛ ግን ገዛ አድርገናል ብለን እናስባለን። ስለዚህ እዚህ ገዛ ስለተደረገባት ኢትዮጵያውያን አላሸነፉም፣ እዛኛው ጋር ግን ገዛ ስለተደረገ የአድዋ ነው ትክክለኛ የሚባል አይነት ተራ የሆነ ትርክት ይዞ መቅረብ በጣም አሳፋሪም አሳዛኝም ነው ለኔ። ዞሮ ዞሮ የመንም ትግባ ራሽያም ትግባ ማንም ይግባ የኢትዮጵያ ሰራዊትና የኢትዮጵያ ሕዝብ 300 ሺህ ሚሊሺያ እዛ የነበረው ፈጥኖ ደራሽ እንደገና ደግሞ የድሬዳዋ የጅጅጋ የዛ አካባቢ ጠቅላላ የኦጋዴን ሕዝብ ታሪክ ነው፣ ተጋድሎ ነው ያ ጦርነት እንጂ የእነዚህ የውጭ ሰዎች ጦርነት አልነበረም። እንዴ አሁን ይሄ ተፈራ የሚባል ጀግና ባለበት ሀገር ላይ እኚህ ሰውዬ መኖራቸውን ያሳፍረኛል። አምስት ጀት በአየር ላይ ያጋየ ጀግና ባለበት ሀገር ላይ እኚህ መፈጠርም አልነበረባቸውም። የሀገራቸውን ድል ለሌላ ሀገር አሳልፎ የሚሰጡ ጀነራል ሳይ ያሳፍረኛል። እኔ ጀነራልም ማለት አልፈልግም። አሁን ከዚህ በኋላ ለእኔ ጀነራል አይደለም፣ እውነቱን ልንገርህ፣ አገሩን የሚክድ አገሩ የሰራችውን ታሪክና ገድል የሚክድ ጀነራል አይደለም ለእኔ ተራ ሰው ነው፣ ወይም ተከፍሎታል አገሪቱን ለመበተን ለማፍረስ። ትላንትና ብዙ ስራ ሲሰሩ ነበር ከኋላችን ከጀርባችን ሆነው። እግዚአብሔር ግን አሁን አጋለጠው፣ ምክንያቱም ሲሰራ የነበረው ነገር ነው የወጣው። ስለዚህ ኢትዮጵያ አድዋም ላይ ሆነ ሶማሊያም ላይ ሆነ የተደረገው ጦርነት የኢትዮጵያውያን ነው። ደም የፈሰሰው የኢትዮጵያውያን ነው። አጥንት የተከሰከሰው የኢትዮጵያውያን ነው፣ የሌላ አይደለም። የትኛው ሀገር አጥንት ተከሰከሰ? የትኛው ሀገር አጥንት ደም ፈሰሰ? እገዛ ስለተደረገ የእኛ ጦርነት የእኛ ድል አይደለም ተብሎ መታሰብ ማለት ይሄ ትውልድን ማወናበድ፣ ለሀገሩ ትውልዱ ተነሳስቶ ነገ ድንበሩ ላይ ቆመ እንዳይዋጋ ለማድረግ አገሪቱ እንድትበታተን እንድትከፋፈል ወሮበሎች ያቀበሉትን ወሬ ይዞ የመጣ ጀነራል ስለሆነ ለእኔ ይሄ ጀነራል አይደለም። ይቅርታ አድርግልኝ በእንደዚህ አይነት ስሜት ውስጥ ሆኜ ስለተናገርኩ እና በፍጹም አገሬንም አይወክልም። ያወራውም ወሬ ትውልድ የሚሰማው አይደለም። ይህን ትውልድ የሚገድል ወሬ ነው ያወራው። ስለዚህ አድዋም የተደረገው ተራመራ ነው የተደረገው። የኢትዮጵያ ድል እኩል ድል ነው ለኢትዮጵያ፣ እኩል ባንዲራ የተተከለበት ነው። ይህን ነው ማምነው። ምን ይሰሩ ነበር? ምናልባት ከኋላ ከጎናችን ብዙ ሲሰሩ ነበር፣ አሁን የወጣው ያጉዳቸው ነው የሚል ሀሳብ አንስተውልኛል። እና ምን ይሰሩ ነበር በተለየ? በጣም ጥሩ ጥያቄ ነው። እኔ የነበርኩት እዚሁ አዲስ አበባ ላይ ነው። የምስራቁ ድል በሰሜንም ይደገማል ሲባል ነው እኔ ከዚህ ተነስቼ ወደ ሰሜን ጦር ግንባር የሄድኩት።
ኢትዮጵያ ውስጥ እስካለው ድረስ ውጊያው ላይ ባልሳተፍም ታሪክ እሰማለሁ። እናቶቻችን እኮ ውጊያውን የጀመሩት ታጠቅ ጦር ሰፈር ነው። ረመጥ ውስጥ፣ ጭቃ ውስጥ፣ ማጥ ውስጥ ስንቅ እያዘጋጁ እንጨት እየተፈለጠ ብዙ ነገር እየተሰራ የነበረው ከዚህ ነው እኮ ጦርነት የተጀመረው። ስለዚህ በዛ ጦርነት ውስጥ እኔ አልተካፈልኩም ብለህ እንዳታስብ። እዚህ ስንቅ ሲደራጅና ሲሰራ እኔም እዚህ ስንቅና ትጥቅ የሚደራጅበት ላይ ነበርኩ በዛ እድሜ አውቃለሁ። ስለዚህ እኚህ ግለሰብ ትላንትና በጦርነት ውስጥ እኛ በነበርንበት ሰዓት 80-90 ሰው እኮ አንድ ጉቦታ ላይ ሰውተን ውረዱ ለመከላከያ አይመችም እያሉ ሲያስወርዱ ነበር። ምግብ ስንጠይቅ ምግብ መምጣት ሲገባ ልብስ ሲልኩ የነበሩ ሰዎች ናቸው እነዚህ። ስማ፣ እንደውም እውነቱን እንነጋገር፣ ነጭ ነጭ ብለን ካሰብን ለኢትዮጵያ ሕዝብ ትልቁን ነቀርሳ ያመጡብን እነዚህ ሰዎች በመሩት ምሪት በመምራታችን ነው። ያ ግዙፍ ሰራዊት የወደቀው እኮ እነሱ በአግባቡ ስላልመሩት ነው። የተተራ የጎበዝ አለቃ እኮ ነው ይቺን ሀገር እንደዚህ አድርጎ ምስቅልቅል አድርጎ የገባው። የት ነበሩ ያኔ? ይሄ ሰራዊት ሲበተን ለዚህ ሰራዊት መብት ምን አድርገውለታል? አሁን እሳቸው ስለ ሰራዊት ምን ማውራት ሞራል አላቸው? አንድ አካባቢ አንድ ግዛት ይዘው እንኳን የሰራዊቱን መብት ለማስከበር አልተደራደሩም። ግን ትናንትና የተሰራውን ስራ ለማጠልሸት በየሚዲያው በየጣቢያው ላይ ወጥተው ሲተከሉ እናያለን። ትውልዱን ማወናበድ አሁን አይቻልም። ኢትዮጵያውያንን ኢትዮጵያ እስከ መጨረሻው ድረስ ቆማ ትሄዳለች። እነሱ ስላወሩ አትፈርስም፣ ታሪክም አይጠለሽም። ስለዚህ ትናንትና የነበራቸው ታሪክ ከጀርባ ብዙ ነገር ነበር። ሜሶን ነበር፣ ወዝሊክ፣ ኢጫት እየተባለ ህቡ ድርጅቶች ነበሩ። ከነዛ ውስጥ አንዱ ሊሆኑ ይችላሉ። በዛ ግንባር ላይ እንግዲህ ካረማራ ላይ ጦርነት አልተደረገም። ጀልዴሳ ታዲያ የደረሰው ሶማሊያ ቤት በኩል አልፎ ነው። ድሬዳዋ የደረሰው ቤት በኩል አልፎ ካረማራን አልፎ አይደለም እንዴ? እንዴት ያለ ውጊያ ያለፈው ሶማሌ? ስለዚህ ካረማራ ላይ ድል የለም፣ እዛ ላይ አልተዋጋንም የሚሉ ጀነራል፣ ተአምረኛ ጀነራል ነው ኢትዮጵያ ውስጥ የተፈጠረብን። ስለዚህ ደግሞ የሚገርመው ካርታም እያሳዩን ነበረ። በጣም የሚገርም ነው እውነት። ካርታ፣ መሬት፣ ኮምፓስ ማገናኘት ይችላሉ። አናቃቸው። ዘመቻ መኮንኖቻቸው ነበሩ እኮ የውጊያውን እቅድና ስትራቴጂ የሚያወጡላቸው። ለምን ነጭ ነጩ ልናውራ እንጂ ለምንድን ነው ጀነራል እኮ የደረሱት የድሃ ገበሬ ልጅ እዛ ምስራቅ ላይ ሚሊሻ ሆኖ ሄዶ ተጨፍልቆ አጥንቱን ደሙን ከስክሶ በእነሱ ደምና አጥንት እኮ ነው ጀነራል የሆኑት። የትኛውን ታንክ አቃጥለዋል እሳቸው? የትኛውን ዙ አቃጥለዋል? በቦምብ ገብተው አላቃጠሉም። ያቃጠሉ ሰዎች አሉ፣ ያው አጠገባችን የሰሩ ጀግኖች አሉ። እነሱ ባወሩ ነበረ። ስለዚህ እኔ ስሜታዊ ሆኜ ነው የምናገረው። ለምን ኢትዮጵያ የምትባል ሀገር ቀላል ሀገር አይደለችም። በእነሱ ተራ ወሬ ሰራዊቱም ጥላሸት አይቀባም፣ አገራችንም ጥላሸት አትቀባም ነበረ ታሪክ በውስጣቸው። የምስራቁ ጦር ጀግና ታንክ ማራኪው መቶ አለቃ በቀለ በላይ ወደ እርሶ ነው መጣ። በተለይ ደግሞ እርሶ እዛው ላይ ታንክ አቃጥለው ማርከው ቆስለው ወድቀው የተነሱበት ነው እና መጀመሪያ ላይ የነበረው ሀረር ሶስተኛ ክፍለ ጦር የሚባለው ብርጌድ እዛ ያላችሁ የነበረው ወታደር የተመናመነ ነበር። በተለይ ደግሞ ከሶማሊያ ከራሷ ሰርጎ ገቦች በመግባት በሰሜን በኩል ከዛ መሳሪያ በመውሰድ እያመናመኑት ነበር እና ብዙ ችግር ስለነበር እዛ አካባቢ የነበረው ኃይል የተመናመነ ነበር። ይህም ምክንያት ብዙ ቦታዎችን ሶማሌ እንድትወረን አድርጓል። ወደ አምስት አውራጃዎች ወራናለች የሚል ትችት ሰጥተዋል እና ይህን ሀሳብ ይቀበሉታል ወይ? ከሜጀር ጄኔራል ጌታቸው ጋርስ ይተዋወቃሉ ወይ? በጣም አመሰግናለሁ። እኔ በመሰረቱ በዚህ በሶሻል ሚዲያው የኛ ዩቱብ ራሱ እንዲህ አይነት የወረደ ታሪክ ታሪክ አልባ የሆነ ታሪክ እንዴት ያቀርባሉ ብዬ አስቤ ነበረ ከራሴ ጋር። ዛሬ እዚሁ ራሴ ለራሴ ያቀረብኩትን ጥያቄ መልሼ ራሴው ልመልሰው። በጣም አመሰግናለሁ። አሁን ትልቁ ቁም ነገር እኒህ ታሪክ አልባ መቼም ወደድኩም ጠላሁም ወታደራዊ ዶክትሪኑ ኤቲክሱ ስለሚያዘኝ ነው፣ ስለሚያስገድደኝ ነው። አልተገፈፉም። ማዕረጋቸው ከነ ጀነራል ሊበላቸው፣ ግን ጀነራሉ ጀነራልም ቢሆኑ የጀነራል ስራ ሳይሆን የወሮ በላ ስራ ነው የሰሩ እሳቸው እያልኩ ነው። ነገር ይሄ ከሀገር ክህደት ጋር ነው የማያይዘው። እኔ ጠንካራ ሀገረ መንግስት ያላት ሀገር ብትኖር ጀነራል ጌታቸው ገዳሙ
ያል ጌታቸው ገዳሙ በዚ ሰራዊት በዚ ገበሬ ልጅ ደም አጥንት ግብር ጀነራል ሆኑ ናቸው። እኔ አሁን ያልኩት ያለሁት የሚወክለው እዛ የቀረውን ነው እንጂ እንደኔ እዚህ የቆመውን አይደለም። እዛ የቀረውን ልጅ ወልዶ አባት አልባ የሆነውን ህፃናት አምባና የኪውባ ተማሪዎችን ወክዬ ነው የምናገረው። ባሎቻቸውን ያጡት የነዚህ የጀኞች ምስት እናትን ወክዬ ነው የምናገረው። እዛ በአጥንታቸው በኢትዮጵያ ዳር ድንበር ላይ በአጥንታቸው አጥረው ኢትዮጵያን ለዚህ ትውልድ ያስረከቡ ግንባራቸውን ለጥይት ደረታቸውን ለጦር ሰጥተው ለሚዬ ኢትዮጵያ መስዋዕትነት የሆኑትን ወክዬ ነው የምናገረው። እና ይህንን ከጠንካራ ሀገር መንግስት ጋር የማያይዘው ምንድን ነው? ጠንካራ መንግስትና ፍርድ ቢኖር ኖረው ጀነራል ጌታቸው ገዳሙ ዛሬ ባለ ገንዘብ ናቸው፣ ዛሬ ባለ ሀብት ናቸው፣ ባለ ህንፃ ናቸው። የሰበሰቡት ሀብታቸው እራሳቸው አይደለም ልጅ ልጃቸው በልቶ ላይ ጨርስ ይችላል። እኛ ግን ዛሬ ለእግራችን መቆም አላንገታችን ማስገባ የሌለን ሰዎች፣ እኔ በግሌ ከጌታቸው ገዳሙ ጋር እሳቸው በገንዘባቸው እኔ በነፍሴ ያንን ሰራዊት ቅድም የነገርኩህን እዛ መስዋዕት የከፈለውን ወክዬ ፍርድ በገባን ኖሮ ፍርድ የሚያስገባን መንግስት ነው። ከሀገር ክደት ጋር ተያይዘው ቻርጃችን ሊሞላብኝ ነው የሚችለው። እሳቸው ሀገር ክደዋል ብዬ ነው የሚከሳቸው ያንን የሞተውን ሰራዊት ወክዬ፣ አባት አልባ የሆነውን ህፃናት አምባ ልጆችን ወክዬ። ካራማራ ጦርነት አልተካሄደም ሰምቻለሁ፣ እኔም አውርጃ አይቼዋለሁ ዩቱቡ። ካራማራ ላይ ጦርነት አልተካሄደም ማለት ክህደት ነው። እሱ ነው ክህደቱ። እኔ ሁለት አይነት መሰረታዊ የጦር ስልቶች አሉ። አንደኛው መከላከል ነው፣ ሁለተኛው ማጥቃት ነው። በሁለቱም ላይ የተካፈልኩ ሰው ነኝ። ከዚህ በፊትም በተደጋጋሚ በተለያዩ ሚዲያ ሰጥቻለሁ። መከላከሉን ያደረግኩት ሀረር ሬዲዮ ጣቢያ ሳንፊ ለምትባል ሀረር ከተማ 1 ኪሎ ሜትር ሲቀር ለመያዝ እዛ ነው መከላከሉን የያዝኩት የጀመረው። ዝነኛው 3ኛ ፓራኮማንዶ ብርጌድ እና 2ኛ ፓራኮማንዶ ብርጌድ፣ 4ኛ ፓራኮማንዶ ብርጌድ የሚባሉ አራቱ ብርጌዶች በጀግናው ሻለቃ ሽባባው ዘለቀ የሚመራ የሞተውን ብቻ አይደለም፣ ዛሬ ደግሞ ጀግናዊ ብሔራዊ ጀግና ተስፋዬ ሀብተ ማርያም ጀነራል አሉ በህይወት። የእኛ 3ኛ ፓራኮማንዶ ብርጌድ መጨረሻ ላይ አሁን በሽተኛ ሆኑ ሀገር የቀሉት ኮሎኔል ዘመዱ ኃይሌ አሉ። እነዚህ ሰዎችን አቅርቦ መጠየቅ ይጠይቃል፣ ታሪክ ይጠይቃል። ብቻችንን አይደለም። እኒህ ሰው ካራማራ ላይ ጦርነት አልተካሄደም ስሉ ከሀረር እስከ ጅጅጋ እየሰማኝ ነው። ከሀረር እስከ ጅጅጋ 100 ኪሎ ሜትር ነው። በዚህ መካከል እነባብል ያሉ ፋፋም አለ፣ ቆሬ ታሪካዊ መከላከያ የተደረገበት እንትን አለ። እዛ ድረስ ጠላት ሲመጣ ካራማራ ጦርነት አልነበረም ማለት ይህ ክህደት ነው። ያን ሁሉ አገር ይዞ ነው መጥቶ ተረተር ፈዲስ ተረተሪና አሁን የሀረር ቢራ ፋብሪካ የተቋቋመበት ሶፊት ተራራ ላይ ጦርነት ሳንጃ ለሳንጃ ነው ተዋጋ ነው። በጥይት ብቻ አይደለም መከላከል ማለት እሱ ነው። በሳንጃ ነው እንዴት እንደሚገልጽ ጥይት አልቆብን በሳንጃ ነው ሰው ሆዱ ለሆዱ ጠላትና እንትኑ በሳንጃ ነው የተዋጋ ነው። ሀረርን በሳንጃን ተሞሻልቀን ነው ሀረር ከተማ ያለ የሀረር ህዝብ እኮ ያውቀዋል። የሀረር ከተማ ህዝብ ያውቀዋል። የባብሌ ህዝብ ያውቀዋል። የፈዲስ ህዝብ ያውቀዋል። የድሬዳዋ ህዝብ ያውቀዋል። እንዴት አድርጎ ነው 700 ኪሎ ሜትር አዋሽ ድረስ የመጡት? እና ስለዚህ ሰውየው ተከሳሽ ናቸው። ከሳሽ እነዛ ሙታን የኢትዮጵያ አናብስት ልጆች የሞቱት ህይወታቸውን ግብር የገበሩት እነሱ ከሳሽ ናቸው። እነሱ ወክዬ በግሌ ፍርድ ቤት በቆምኩ እያልኩ ያልኩት እነሱ አንደበት የላቸውማ። ሰውየው የሚጠሯቸው ሰዎች በሙሉ እነ ጀነራል አበበ አበራን ጀነራል አበራ አበበን ይጠራሉ፣ አንደበት የላቸው። ጀግናው ሜጀር ጀነራል ደምሴ ጉልቶ ጀርሳን ይጠራሉ፣ አንደበት የላቸውም። እሳቸው የሉም። ለምን ያሉ ሰዎች ጋር
ካልን ከቆምነው መስዋዕትነት ከከፈልነው ሰዎች ጋራ ለምን ቀርበው እስቲ ይነጋገሩ የሆነ ነገር ተዘጋጅተው የሆነ ፓናል ነገር ተዘጋጅተው ያሳዝናል ያሳዝናል በጣም ነው ማዝነው ዘንድሮ ዘንድሮ የምንናገረው ነገር በሙሉ የሚያተኩስ ነው ምናልባት እሳቸውም እንግዲህ የሐረር የድሬዳዋ ሰው ከ ቀብሪ ዳር አንስቶ እስከ ሐረር ድረስ ሲመጣ አላማቸው የነበረው ሐረር ድሬዳዋን መቆጣጠር እንደሆነ የአዋሽ ባቡር መንገድን በመዝጋት ወደ አሰብ መሄድ እንዳይቻል ለማድረግ እነዚህ አላማዎች እንደነበሯቸውና ህዝቡም ከፍተኛ ውግልና ውጊያና ትግል እንዳደረገ መግለጻቸውም የሚዘነጋ አይደለም። ሻለቃ ወደ እርሶ ልምጣ። ምናልባት እንግዲህ እርሶ እዛ አካባቢ ተገኝተዋል። እዛ ቦታው ላይ ካራማራ ሲያሳዩት እንዳየሁት ተራራ ነው። ቦታው ተራራ ነው ተራራማ ነው ከፍታ ቦታ ላይ ነው እዛ አካባቢ ምሽግ የቆፈረው ማን ነው የኢትዮጵያ መከላከያ ነው ወይስ ደግሞ የሶማሌ መከላከያ ነው ድሉንስ የካራማራ ድል ለማባል ካራማራ ለምን አስፈለገ ሌሎች ራቅ ያሉ ቦታዎች ከጅጅጋ አልፎ ወደ ቀብሪ ዳር እናምን ደግሞ ጠጋ ያለው ኦጋዴን ለምን አልተባለም በመጀመሪያ ደረጃ ኦጋዴን ቀብዳር ዋርደር ወደ ተረፈ እንዳይባል በእነዚህ ቦታዎች ላይ ሰዶ ማሳደድ እንጂ እግሪ ተከለ ውጊያ ነበርም የመጨረሻው የሞት ሽረት ውጊያችን የኛ የነበረው ጅጅጋ ላይ ነው ምክንያት የጅጅጋን ቁልቁለት የፋፈምን መስመር ከያዘች ባቢሊን አልፋ ሐረር ለመግባት እጅግ በጣም ቀላል መንገድ ስለነበረ እኛም ደግሞ ቀደም ሲል የነበረን የሰራዊት ኃይል በወቅቱ ተደራጅቶ የመጣውን የሶማሊያ ኃይል መቋቋም የሚችል የሰው ኃይልም ሆነ መሳሪያ ስላልነበረን ያለን አማራጭ አንድ ቦታ ተሰባስበን አንድ ኃይል ፈጥረን ባለን መሳሪያ ሶማሊያን እንቅስቃሴዋን መግታት ማስቆም እንቅስቃሴዋን ስትገታ ማዕከላዊ መንግስት ምን ያገኛል? ፋታ ያገኛል። የመደራጀት አቅም ያገኛል። ለዚህም ነው የወቅቱ ፕሬዝዳንት መንግስቱ ኃይለ ማርያም አገር ተወራለች ተነስ ታጠቅ ዝመት ያሉት እኛ በመከላከሉ ላይ መስዋዕት እየከፈል ሶማሊያን ስላቆምናት ነው በደቡብ 700 ኪሎ ሜትር በምስራቅ 300 ኪሎ ሜትር ገፍታ እንደመጣች እዛ ላይ መስዋዕትነት ተከፍሎ ባና ቆማት ኖሮ ማከራይ መንግስትም ጥሪ አድርጎ ሚሊሻ ለሶስት ወራ ሰልጥኖ ወደ ግንባር ባላ መጣ ነበር ካራማራ ላይ ምሽግ ማንቆፈረ ለምትለው ካራማራ ላይ መጀመሪያ የነበረው ማን ነው? ሶማሊያ እኮ እኛን ገፍትራ ያዘችው እንጂ ከመነሻው እኮ እዛ ቦታ አልነበረችም። እኔ ስለ ምሽግ አቆፋፈር ለጀነራል እንዴት አድርጌ እንደማስረዳቸው አላውቅም። የተራራ አናት ላይ ምሽግ አይሰራም። ምሽግ የሚሰራው የተራራው ተረተር ጀርባው ላይ ነው። እኛ ምሽግ የሰራ ነው አናቱ ላይ ሳይሆን ተረተሩ ላይ ነው። ምክንያቱም ወታደራዊ ሳይንሱ የሚያዘው ይሄንን ነው። አናት ላይ እንዴት አድርገ ምሽግ ትሰራለ? ለከባድ መሳሪያ በቀላሉ መጋለጥ እኮ ነው። እዛ ቦታ ላይ እኮ ነው እዛ ምሽግ ውስጥ እኮ ነው ይሄን ማሳየን ብረት የተቀበልኩት። እና ምን ማለት ነው? እዛ ቦታ ምሽግ የለም? ምሽግ ማን ቆፈረ? የቆፈርንበትን እጃችንን የነፍሶ ከፋ ካፋችንን ማስረጃ አድርገን እናሳያቸው ለሳቸው። ሶማሊያን አቆፈረችልኝ። ሶማሊያ እኮ እኛን ገፍታ ነው ቦታውን እኮ ያዘችው። ስለዚህ እሷ ብትፈልግ የኛ ምሽጉስ መግባት ትችላለች። ኦር እኛ ወደ ጅጅጋ ባለው ተዳፋት ላይ ነው ምሽግ ያዝነው ወደ ጅጅጋ ለመከላከል። እሷ ደግሞ እኛን ስታባረረን መጣ ከቆይ ፊት ለፊት ያለው ተዳፋት ላይ ልትቆፍር ትችላለች። ከጀርባማ አትቆፍርም መሆንም አይችልም። ስለዚህ እኛ ዘቆሬ ሲሪየስ የሆነ መከላከል በማድረጋችን ምክንያት ማከላይ መንግስት ተደራጅቶ ለመልሶ ማጥቃት እንዲዘጋጅ ያደረግን። ስለዚህ ዛሬ ምሽግ ማንቆፈረ ማለት ምን ማለት ነው? እኛ መተን ሜዳ ላይ ቁጭ ያልን እንዲያፈክፍገን እሷን ለመከላከል ድንጋይ ላይ ነው እንደ ቁጭ ያልነው እንደ ዝንጀሮ ወታደሮች እኮ ነን። ጀነራሎቻችን እንዴት ማሰባቃታቸው ነው? ቅድም እኮ ተሾማስቶታል ጀነራል ውሸት በኮሎኔል ማዕረግ ከፍተኛውን ጀብዱ የፈጸሙበት ውጊያ እኮ ነው። እነ ጀነራል ሙላቱ ነጋሽ አለኝ ማስረጃው እጄ ላይ ከፍተኛ ጀብዱ ውጊያ የፈጸሙበት ቀጠና እኮ ነው። ሻለቃ እርሶ ላይ ልጨምር ጥያቄ አበዛውበት። ምናልባት እርሳቸው ምንድን ነው ያሉት የምስራቅ እዝ አዛዥ የምስራቅ እዝ ምክትል አዛዥ ሆኜ ሰርቻለሁ። የምስራቅ እዝ አዛዥ የመጀመሪያው ጀነራል ሙላቱ ነጋሽ ናቸው። የጀነራል ሙላቱ ነጋሽ ምክትል እምቢበል አየለ ናቸው።
አስተዳደር አባተ አዘረፈኝ ናቸው። እሳቸው ግን በሶስቱም ውስጥ የሉም፣ ቦታው ላይ ግን አሉ። ማስረጃው ነው እጄ ላይ አሁንም። እሳቸው የልዩ ልዩ ክፍሎች አስተባባሪ እንደነበሩ አውቃለሁ። እኔም ጋር መጥተው የልዩ ልዩ ክፍሎችን መጽሐፍት ቤት መድርቀው ከፍተዋል። እስኪ ፎቶውን እንየው። በምስራቅ እዝ የሶቪየት ህብረት አማካሪ ናቸው። እዚህ ጋር የምታየው እኔን ነው። እሳቸው ይህን እንትን መድርቀው እንዲከፍቱ የጋበዝኳቸው እኔ ነኝ። የውይይት ክበብ መጽሐፍት ቤት፣ የምስራቅ እዝ ልዩ ልዩ ክፍሎች የውይይት ክበብ መጽሐፍት ቤት ነው። በዛን ጊዜ እሳቸው የልዩ ልዩ ክፍሎች አስተባባሪ መሆናቸውን ነው የማውቀው። ምክትል አዛዥ እምቢበል አየለ ናቸው ራሳቸው። አዎ፣ እኔ እዛ የውይይት ክበብ ሊቀመንበር ነኝ። እኔ ምስራቅ እዝ አጠቃላይ የውይይት ክበብ ሊቀመንበር ነኝ እኔ። ይሄኛው ደግሞ እኛ ያዘጋጀነውን ሽልማት ለእሳቸው ስሰጣቸው ነው፣ ለጌታቸው ገዳሙ ስሰጣቸው ነው። የማርክሲስት ሌኒስት ፎቶግራፍ ነው። ይሄ ካራማራ ነው። ውጊያ አልተካሄደበትም፣ ምሽግ የለውም የተባለ ጋራ እኛ የመልሶ ማጥቃት ማስመሰል እንድናደርግና በደቡብና በሰሜን ያለው ጦር ግን ቀጥታ ማጥቃት ውስጥ እንዲገባ ተደርጎ እኛ በቆሬ ፊት ለፊት የማጥቃት ስሜት እያሳየን ሀሳባቸውን ከፋፍለን ከያዝን በኋላ መጨረሻ ላይ በግራና በቀኝ የገባው ሰራዊት ሲይዝ እኛ ሆ ብለን ካራማራ ላይ የወጣንበት ቦታ ነው። ለምን ምሽግ የለም እንዳለው አላውቅም። በግንባር ደግሞ ብንገናኝ ይሄንን ዶክሜንት ይዘን ከእሳቸው ጋር ማውራት እንችላለን። ማንኛውም አገር ኢትዮጵያ ለምሳሌ 66 አብዮቱ ሲፈነዳ ሶሻሊስት ኦሪየንትድ ነኝ አለች። ሶማሊያም ሶሻሊስት ነበረች። በዚህን ጊዜ ሶማሊያ ምን አለች? ሶሻሊስት አይደለሁም አለች። ለምንድን ይሄን ያለችው? ሶቪየት ህብረትና እነ ኩባ ጫና ፈጠሩባት። ኢትዮጵያም ሶሻሊስት፣ አንቺም ሶሻሊስት፣ ተነጋገሩና በሰላም ይፈታ ሲሏት ዞር በለው አለች። በዛ ልክ እነሱ ከዛ ሲወጡ ወዴት መጡ? ወደ ኢትዮጵያ መጡ። የት? ቆሬ መከላከል ላይ። ወንድሜ ቆሬ መከላከል ላይ የመጣው ማን ነው? የኩባ ታንከኛ። ታንከኛ ማለት ምን ማለት ነው? ታንኩን የሚጠብቅ የራሱ የተወሰነ እግረኛ ያለው ማለት ነው። ኔክስት ማን መጣ? ደቡብ የመን። ምን ይዞ? መድፍ ይዞ። ደቡብ የመን እስከ መጨረሻው ድል ፍጻሜ ከእኛ ጋር አልቆዩም። አገራቸው ላይ ችግር ስለተፈጠረ ወዲያው ነው ከቆሬ ተነስተው ወደ አገራቸው የተመለሱት። ኩባዎች ግን ታንክ ይዘው ከእኛ ጋር፣ ለዛውም እኛ በምንም መስፈርት ኩባ ወደፊት እንዲሄድ አንፈቅድም ነበር። ታንክ ይዘን ይዞ እግረኛ እኛ ነበር የምንቀድመው። ለምን ያን የምናደርገው? የኢትዮጵያዊነትን ክብራችንን ለመጠበቅ ዜጋ ሙቶ እዛ ቦታ ላይ ድንገት እንዳይማረክብን፣ እንዳይያዝብን፣ ወይም ሬሳው እንዳይወሰድብን። ኩባዎች ምን ይላሉ መሰለ? አንጎላ ስንዋጋ አሉ የአንጎላ ሰራዊት፣ ኩባ ወደፊት ወደፊት፣ አንጎላ ወደኋላ ይላል ላለመሞት አለ። እዚህ ግን ኢትዮጵያ ኩባ ወደኋላ፣ እግረኛ ኢትዮጵያ ወደፊት ይላል እኛ እንዳንሞት ብለው ያወሩ ነበር። የእነሱን ፎቶግራፍ አለ የኩባዎችን። ዝም ብሎ ለታሪክ አይደለም፣ ያው አንድ ላይ አብረን ቆስለን ሆስፒታል ውስጥ። ስለዚህ እኔ እውነቴን ነው የምልህ፣ ቅድም ያልኩ ጀነራል ሙላቱ ነጋሽ ደግሞ እኔ ናቸው የእዙ አዛዥ የነበሩት። የእሳቸው ምክትል ደግሞ እምቢበል አየለ ናቸው። ጀነራል ጌታቸው ገዳሙ የማን ረዳት እንደሆኑ እሳቸው ሲነሱ ደምሴ ቡልቶ ናቸው የመጡት። ደምሴ ቡልቶ ደግሞ በታሪክ ጌታቸው ገዳሙን ምክትል ሊያደርጉ አይደለም አጠገባቸውም እንደማያስቀርቧቸው እናውቃለን። እዛም ሆነን በታሪክ እኔም ነበርኩና፣ ምክንያቱም 3-4 ቆስዬ ስለነበረ የምስራቁ ድል በሰሜን ይደገማል ተብሎ እንቅስቃሴ ሲደረግ እኔ ለ3ኛ ክፍለ ጦር ቀሪ ክፍል ሂሳብ ሰራተኛ ሁኜ ስለቀረሁ ምስራቅ እዝ ውስጥ ያለውን የእዙ ውይይት ክበብ ሊቀመንበር ስለሆንኩኝ ሲኒየር የኢሰፓኮ አባልም ስለነበርኩኝ ኢን እንዳውት ስለማቅ ጀነራል ጌታቸው ገዳሙ ምናልባት መጨረሻ ላይ እኛም ምስራቅን ለቀን ከወጣም በኋላ ምክትል ሆኖ ከሆነ አይዶን ነው። እኔ ባለሁበት ዘመን ግን በኮሎኔል ማዕረግ የምስራቅ እዝ ምክትል ሆኖ ጀኔራል ወጋየው ጋሻውስ? ጀኔራል ወጋየው ጋሻው እሳቸው በዛ ግንባር ላይ ነበሩ። የኔ አዛዥ ግን ጀኔራል ማለት ኮሎኔል የ3ኛ ክፍለ ጦር 9ኛ ብርጌድ አዛዥ ኮሎኔል ባዩ ይርዳው የሚባሉ ናቸው። የኔ የቅርብ አለቃ የነበሩና ካራማራም ላይ ከኔ ጋር ሆኖ መንግስቱ ኃይለማርያም መጥቶ እዛችሁ ጋራ ላይ ቆሞ ሲያናግራቸው እባክህ ባዩ እነዚህን ህፃናት ውጊያ ውስጥ አታስገባ ብለው ቃል በቃል ሲናገሩ ሄልሜት በጅ ተብለን ሲያዩን
ከፍተኛው እድሜ ያለማገናን 20 25 ቢሆን ነው እባክህ ሲል ጓድ ፕሬዝዳንት እሱ እዚህ ቁሞ ውጊያ በተነሳና ባዩ መቼ ይሽላሉ እነዚህ ፈርጥጠው እኮ ሄዶ ውጊያውስ የሚቀላቀሉት ከአቅሜ በላይ ናቸው ነው ያሉት እሳቸው ባዩ ይርዳው የዛን ጊዜኛ ወጣቶች ለነበር ሶማሊያን እንደ ሴት ስለምንቆጥራት ፎክስ እኮ አካለ እዝም አንጠብቅም ነበረና ስለዚህ ያቺ ካራባራን እኮ መንግስቱ ኃይለማርያምን በእግር ረግጠው አይተው አበረታተውን እኮ ይሄዱት።